ትምህርት ሚኒስቴር በሰሜን ወሎ ዞን ከአንድ መቶ ሚሊዮን ብር በላይ በሆነ ወጪ ሰባት የአንደኛና መካከለኛ ደረጃ ትምህርት ቤቶችን እየገነባ መሆኑን አስታወቀ። በሰሜኑ የሀገሪቱ ክፍል ተካሂዶ በነበረው ጦርነት ጉዳት ከደረሰባቸው ትምህርት ቤቶች መካከል በግዳንና ጉባላፍቶ ወረዳዎች የተገነቡ ሁለት ትምህርት ቤቶች ተጠናቀው ተመርቀዋል። መረጃው የሰሜን ወሎ ዞን መንግስት ኮሚኒኬሽን መምሪያ ነው። ርህመት አደም ታቀርባለች። በሰሜኑ የሀገሪቱ ክፍል ተካሂዶ በነበረ ጦርነት በአማራና አፋር ክልሎች በርካታ አገልግሎት ሰጪ ተቋማት ጉዳት ደርሶባቸዋል። የኢፌዴሪ ትምህርት ሚኒስቴርም ከዓለም ባንክ ባገኘው የገንዘብ ድጋፍ በመጀመሪያ ዙር 50 የአንደኛና መካከለኛ ደረጃ ትምህርት ቤቶችን በመገንባት ላይ ነው። በሰሜን ወሎ ዞን በ116 ሚሊዮን ብር ወጪ የሚገነቡ ሰባት የአንደኛና መካከለኛ ደረጃ ትምህርት ቤቶችም በመጀመሪያ ዙር ከሚገነቡ ትምህርት ቤቶች መካከል ይገኙበታል። በዞኑ በግዳንና ጉባላፍቶ ወረዳዎች የተገነቡ ሁለት ትምህርት ቤቶች ተጠናቀው ከሰሞኑ ለአገልግሎት ክፍት መሆናቸውን በትምህርት ሚኒስቴር የትምህርት ቤቶች ግንባታ ጽህፈት ቤት የግዥና ሎጂስቲክ ባለሙያ አቶ አለሙ ቅጣው ተናግረዋል። በአማራ ክልል 45 በአፋር ክልል እንደዚሁ አምስት ትምህርት ቤቶችን የግንባታ ስራዎች ተጀምረዋል። ከነዚህ ትምህርት ቤቶች ውስጥም የዚህ በሰሜን ወሎ የሚገኘው የወይንዬ አንደኛ ደረጃ ትምህርት ቤት ነው። ወደ 1000 ምናምን አካባቢ ትምህርት ቤት ነበሩ በዚህ እንግዲህ ተጎድቶ ብሎ የቀረቡት ከዛ ውስጥ ተመርጠው ነው። እንግዲህ ይህ ምንድን ነው እነዚህ ሁሉ በአንድ ለመገንባት ያው አቅሙ ይጠይቃል እና በቀጣይ እንግዲህ አቅም በተገኘ ወይም ገንዘብ በተገኘ መጠን ግንባታዎቹ ይቀጥላሉ። ምክንያቱም የየትምህርት ቤቶቹ ደረጃውን በጠበቀ ሁኔታ ዲዛይን ሰርቶላቸዋል። የአዲሷ ኢትዮጵያ ትምህርት ቤት በሚል ሙሉ ግቢውን ነው ዲዛይን ሰራለት እና እነዛ ዲዛይኖች ፌዝ ባይ ፌዝ እየተሰሩ ይሄዳሉ ማለት ነው። የጉባላፍቶ ወረዳ ትምህርት ጽህፈት ቤት ኃላፊ አቶ ጌታቸው የማነ በጦርነቱ ጉዳት በደረሰባቸው የትምህርት ተቋማት የመማር ማስተማር ስራው አስቸጋሪ እንደነበር አስታውሰው የተገነቡ ትምህርት ቤቶች የተሻለ የመማር ማስተማር ስራ እንዲከናወን ይረዳል ብለዋል። አሉን የምንላቸው ተቋማት ጭምር ተጎድተው በርካታ ሀብት ያጣንበት መማር ማስተማሩን በአግባቡ ለማስኬድ እንቅፋት የገጠመን እና አጠቃላይ የትምህርት ቤቶች ገጽታ ልጆችን ወደ ትምህርት ቤት አንጥቶ ለማስተማር አስቸጋሪ የነበረበት ሁኔታ ነበረ። ስለዚህ እንደዚህ አይነት ግንባታዎች በወረዳችን የበለጠ ቢሰፉ ተማሪዎች በትምህርታቸው የተሻለ እንዲሆኑ ምቹ የትምህርት ቤት አካባቢ ፋይዳው ከፍ ያለ ስለሆነ በዛ ልክ ቢታይልን ደስ ይለናል። በግዳን ወረዳ የዲንሳና በጉባላፍቶ ወረዳ ደግሞ የወይንዬ አንደኛና መካከለኛ ደረጃ ትምህርት ቤቶች ርዕሳነ መምህራን በበኩላቸው ግንባታዎቹ ለትምህርት ጥራት መሻሻል አስተዋጽኦ ከፍተኛ ነው ብለዋል። ሞገስ ወራሽ አባ ጥቁር እባላለሁ። የዲንሳ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። 10 ያህል መማሪያ ክፍሎችና 2 ሽንት ቤቶች ተገንብተዋል። እንደ ሀገርም ጥሩ ዜጋ ለመገንባት ተማሪዎች የተሻለ ክፍል ላይ ሲማሩ የተሻለ ውጤት፣ የተሻለ ስነ ምግባር ይኖራቸዋል። ራሱ ዩኒ ማሙ እባላለሁ። የወይንዬ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ነኝ። የመማሪያ ክፍል ጥምርታ አንዱ ወሳኝ ነው። የትምህርት ጥራት ወሳኝ ከመግባቶች አንዱ ነው። ስለዚህ ተማሪዎቹ ከዚህ ህንፃ መማራቸው አንደኛ አምራቸው ንቁ ሆኖ ይከታተላሉ፣ ሁለተኛ እንደገና የትምህርት ጥራትን በቀላሉ ማስጨበጥ እንችላለን። አስተያየታቸውን የሰጡ የአካባቢው ነዋሪዎችም ደረጃውን የጠበቀ ትምህርት ቤት እንዲገነባ ጥያቄ ሲያቀርቡ መቆየታቸውን አስታውሰው ለተማሪዎቹ ውጤት መሻሻል ጉልህ አስተዋጽኦ እንደሚኖረውም ተናግረዋል። ተማሪዎቻችን እንደምታዩት በዚህ በተጎሳቆለና በእንትን ባለ ሲኖሩ ስለነበረ አንድ ተማሪ መቼም ከቤቱ ሲወጣ የተሻለ ነገር ለማግኘት የተሻለ እውቀት ለማግኘት የተሻለ ቤት ባየ ቁጥር አይምሮም ሰፊ ይሆናል። ሌላው ቀርቶ እንደው በማየት ብቻ እንኳ ውበቱ የተረጋገጠና ምቾት ያለው ስለሆነ ይህ ትምህርት ቤት መገንባቱ በጣም ትልቅ እድል ነው እና ለተማሪዎች ውጤታማ ይሆናል ብዬ አስተያየትን ያስቀምጣለሁ ማለት ነው። ትምህርት ሚኒስቴር ከግዳንና ጉባላፍቶ ወረዳዎች በተጨማሪ በዞኑ ቡግና፣ ላሊበላ፣ አንጎት፣ ጋዞና መቄት ወረዳዎች የአንደኛና መካከለኛ ደረጃ ትምህርት ቤቶችን እየገነባ መሆኑ ተጠቅሷል።